سلام تنستلن ودنا تكبراتو يتتناتي تملكاتو تشي اندمنا لاتشو اندمن سنبتاتو بيالاتشو بيت يعلم دارتيا سلام كنا انتا غاندون يتمنى لاتشو زارم دقمو اندى تلمدو لاتس اقراتشن ادجيت لاتس اقراتشن بزاتنا لاتس اقراتشن اندي لسل لسلن يمنا درق بيت بيت لي دقمو لمي سبا بربن اندي بتاع تسنا اندي رقف بن يمي عدر قلن قوانجو هنا تريتمنت تشي لاتشو متشالو بيت امعرف نو لهولوم يا بشات اقر تسمعني يمي هون ودجلاتش مت شالو كناس تجو ودزي فيديو لايك ما درجاتشون دات رسو سبسكرايب انديوم دك مو شير ما درجاتشون اترسو فيديو نسك في تسمعي درس عبراتشو مقوية تكاثر تقولون ملكم قوية تايون اللاتشو اشي تملكاتو تشي مجمرا لين دانجر كواتشو لتس اقراتشن ادجيت لتس اقراتشن بزاتنا ጸጉራችን እየረገፈ በላስ ቸገረ ለሚበጣጠስብንና ለሚነቃቀልብን የሚሆን በጣም ቆንጆ የሆነ ውህር ነው በተለይ ደግሞ ጸጉራችሁ ብዛት ኖሮት ነገር ግን አልበጠራችሁ ለሚለውም ደግሞ በጣም አሪፍ የሆነ ነገር ነው ጀላችሁ የመጣውተኝ ተወድታላችሁ የተለያዩ ነገሮችን አዘጋጅቻለሁኝ በመጀመሪያ ኮርንፍሮን ወይም ደግሞ የበቆሎ ዱቄት አዘጋጅቻለሁኝ እንዲሁም ደግሞ መሰራበትን ውህዱን ድስት አዘጋጅቻለሁኝ ማለት ነው ኮርንፍሮን ምን ያህል እንደምትጠቀም እናንተ ያያያችሁ ነገር ግን የጸጉራችሁ ብዛት ይወስነዋል የኔ ጸጉሬ በዛ ያለ ነው እናንተ ጸጉራችሁ ትንሽ ካለ የኔን ያክል መመጠን አይጠበቅባችሁ ማለት ነው ሁለት ማንኪያ በሾርባ ማንኪያው ኒሻ ተጠቀማለሁ ወይም ደግሞ ኮርንፍሮን የበቆሎ ዱቄት ማለት ነው ከዛ ሙቀሃ ተጠቀማለሁ የኔ እናንተ ቀዝቃዛ መጠቀም ትችላላችሁ ምክንያቱም ሙቀሃው በደንብ ማዋሃድ ይኖርባችኋል ማለት ነው ካለበለዚያ ይጓጉልብናል ስለዚህ በደንብ አድርጌ አዋህደዋለሁኝ ማለት ነው ይሄንን እሺ እንደምትመለከቱኝ አንድ ብርጭቆ ውሃ ጨምሬ አዋህደዋለሁኝ ማለት ነው በደንብ አሁን እሳት ላይ እጥደዋለሁኝ ማለት ነው በደንብ ሳላርፍ ማለት ነው ያዋህድኩኝ እሺ ተመልካቾቼ እሳት ላይ ከጣርኩት በኋላ ሙቀሃ ስለሆነ በቶሎ ነው የሚወፍረው ማለት ነው ስለዚህ ተልተሎ ማጓድ ይኖርብኛል እጄ ማረፍ የለበትም ለትንሽ ደቂቃ ብቻ ነው ከሁለት ደቂቃ በላይ አይወስድብን ምክንያቱም ቶሎ ነው የሚወፍረው ማለት ነው ለዛም ነው የሙቀሃ የተጠቀምኩኝ እንደምትመለከቱት እየወፈረ ነው ተመልካቾቼ እንዳያችሁትኝ በቶሎ ወፍሮልኛል ይሄን ይመስላልኝ አይቆይም ቶሎ ነው የሚወፍረው እንደተመለከታችሁትኝ ይሄን ይመስላል ማለት ነው አወጣዋለሁ አሁን በትኩሱ ምን ጨመርበት ነገር አለ ማለት ነው የሚጨመሩትን ኢንግሪዲየንቶች ግማሹን በትኩሱ መጨመር ይኖርብናል ሌላውን ደግሞ ሲቀዘቀዝ ምን ጨምረው አለ እሺ ተመልካቾች አሁን ትኩስ እንደሆነ በሌላ አቃ አገለብጣለሁ የመጀመሪያው ከዛም በተጨማሪ ደግሞ ቫዝሊን አዘጋጅቻለሁ ቫዝሊኑን ለማዋሃድ በጣም ስለሚከብድ እንግዲህ በትኩሱ ነው የምንጨምረው ማለት ነው ካለበለዚያ ደግሞ እንዲቀልጥልን ከታች ሙቀሃ አድርገን በቃለ ብቻው ማቅለጥ ይኖርብናል ማለት ነው ነገር ግን አሁን እዚህ ጋር ትኩሱ ከጨመርነው በራሱ ጊዜ ይዋሃድልናል ማለት ነው ስለዚህ በትኩሱ በሾርባ ማንኪያ አንድ ማንኪያ ሙሉ ቫዝሊን እጠቀማለሁ እንደተመለከታችሁ አንድ ማንኪያ ሙሉ በነገራችን ላይ ቫዝሊን ጸጉራችን በጣም ነው የሚያለሰልስልን ለማሳደግ ብቻ ሳይሆን ለማለስለስም በጣም ነው የሚጠቅመው የሻው እንዳያችሁ ታይ በቀላል መንገድ ይዋሃድልናል ማለት ነው ትኩስ ስለሆነ ይቀልጣልኝ በተለይ አሁን በቀዝቃዛ ወቅት ደግሞ ቫዝሊኑ በጣም ነው ያስቸግር ነበር እሺ ተመልካቾች አሁን ሁሉንም ወደዚህኛው ገለብጣዋለሁኝ ማለት ነው ወደ መቀባበት እቃ ማለት ነው እሺ ተመልካቾች አሁን እንዳያችሁት ሁሉንም ወደዚህ ከሰበሰብኩኝ በኋላ ሌላም የምጨምረው ነገር ስላለ እሱን ደግሞ አሰራሩን አሳያችኋለሁ ማለት ነው ተመልካቾቼ ይሄ የምትመለከቱት ተልባ ነው ማለት ነው
تلوا من ياكل لزقور عارف إن ده هنا هلا توم تاوك الله شو يسألو كذي قدم مثل أي فيديو تشين سرتش لا تشايلو ساري كم من سرو إنجريدنت لي تلوا ونكت تلين مالتنا تلوا نفتح علن يتفتح أول نزاري من فلقة وعزقاج تشايلو ندم التملك كتبتين عون فلت ما إنك أيامي هون ويمتلك ما عند ما إنك أيامي هون أجمرنا عبس لو علو يمالتنا تلوون عند ما كنا كماش ميهون مكوها تمرة بدن بارك يا بس لو علوين تتنش تك أوج كامس تك قبل أي فجيم بدن بما هو هذي نور باش على سونم عش تمر كاشو تشين دم تمر كاتو تاي عيا قيم بياشو هنا برا بقال المنجد يوفر لينو تنش كارو علين በነገራችን ላይ እንደዚህ አርጋችሁ ሰርታችሁ ለሌላ ጊዜም ደግሞ ቀንሳችሁ ማስቀመጥ ትችላላችሁ በቀላል መንገድ ማለት ነው እኔ ለጊዜው ለአንድ ጊዜ ወይም ለሁለት ጊዜ የሚሆን ብቻ ነው የሰራውተኝ ተመልካቾቼ እንዳያችሁት ወፍሮልኛል ይበቃዋልኝ እሺ እንደምትመለከቱኝ በሌላ ቃገል ብጨስ ከመቀዘቀዝ ድረስ አቆይቻለሁ ወይ ከቀዘቀዘ በኋላ ይሄን ይመስላልኝ ማለት ነው ምክንያቱም በአንድ ጊዜ ከመጠቀመው ብዬ ለሁለት ለሶስት ጊዜ እንዲሆን በቃ አስቀምጨው ነበር ማለት ነው ስለዚህ ከቀዘቀዘ በኋላ ይሄን ይመስላልኝ አብሬ አዋህደዋለሁኝ ማለት ነው ተመልካቾቼ በነገራችን ላይ እዚህ ጋር ያልጨመርኩት አንድ ነገር አለ የወይራ ዘይት መጨመራችሁን እንዳትረሱ ማለት ነው ወይ የወይራ ዘይት ወይም ደግሞ የኮኮናት ዘይት ማንኛውንም ያላችሁን ወይም ደግሞ ለጸጉራችሁ ተስማሚ የሆነውን ዘይት ኮኮናት ሊሆን ይችላል አልመንድ ካስተር ለእናንተ ለጸጉራችሁ ምቹ የሆነውን ማንኛውንም አይነት ዘይት ጨምሩበትኝ ማለት ነው እሺ አሁን እንደምትመለከቱት በደንብ አርጌ አዋህጃለሁኝ እሺ አሁን በሌላ ቃ ገለብጣለሁ ማለት ነው ተመልካቾቼ ከዛም በኋላ እየተቀበሉ ለእናንተ የማሳያችሁ በነገራችን ላይ ይሄንን ትሪትመንቱን ተቀብታችሁ ቢያንስ ከአንድ ሰዓት እስከ 3 ሰዓት አድረስ ብትቆዩ በጣም አሪፍ ይኖረዋል ማለት ነው ጸጉራችሁ እስከሆነ ደግሞ አንድ ሰዓታት ወይም ደግሞ 40 ደቂቃ ብቻ ብትቆዩ ምንም ችግር የለውም ጸጉራችሁ ብዛት ያለው ወይም ደግሞ ወፍራም የሆነ ጸጉራችሁ ካላችሁ ደግሞ ቢያንስ እስከ 3 ሰዓታት ድረስ ብታቆዩተኝ በጣም አሪፍ ነው ይሄንን ሁሉን በአንድ ቀን ስለማትጨርሱተኝ በሳምንት አንድ ጊዜ ወይም ደግሞ በሁለት ሳምንት ሁለት ጊዜ ተጠቀማላችሁ ማለት ነው ልክ በሳምንቱ የቀንሳችሁ ከተቀባችሁ በኋላ የሚቀራውን ፍሪጅ ውስጥ ማስቀመጥ ትችላላችሁ ማለት ነው ከዛ በመትቀቡበት ቀን ሲደርስ ወይም ደግሞ ሰዓቱ ሲደርስ ደግሞ ቀድማችሁ አውጣታችሁ ውጪ ላይ ሞቅ እንዲልላችሁ ካደረጋችሁ በኋላ መቀባት ትችላላችሁ ማለት ነው ተመልካቾቼ እንዳያችሁተኝ በደንብ አርጌ ተቀብቻለሁ ሁሉም ቦታ አድርሻለሁ በደንብ አርጋችሁ ስክራብ ማድረግ ይኖርባችኋል የጸጉራችሁን የቆዳ ስር በደንብ ደግሞ ቀቡተኝ ማለት ነው መጨረሻ ላይ እንደምትመለከቱት ለማበጠርም በጣም ነው ልስልስ የሚለው ማለት ነው ተወዱታላችሁ እየተስፋረጋለሁኝ ለዛሬ ጀላችሁ የመጣሁት ቪዲዮ ይሄን ይመስላልኝ ጥያቄ ሐሳብ አስተያየት ካላችሁ በኮሜንት ስር እንድትጽፉልኝ ጠይቃችኋለሁ ማለት ነው እንዴም ደግሞ ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ ንገሩኝ ጣምጠሜ ለ3 ሰዓታት ያክል እኔ አቆየዋለሁኝ ከ3 ሰዓት በኋላ ስታጠብ በባዶ ውሃ መጣጠብ ይችላልው ካለ በለዛ ደግሞ በሻምፖና መጨረሻ ላይ ኮንዲሽነር